ጤና አስጥልን የተከበራችሁ የናሁ ቴሌቪዥን ተመልካቾች እንደምን አድራችኋል? የዕለቱን የናሁ ማለዳችንን ይዘንላችሁ ቀርበናል። የዕለቱን የናሁ ማለዳ እየመራው ማርቆስ ጎዴቦ ከመላው የስቱዲዮና የቴክኒክ ክፍል ባልደረቦቻችን ጋር በጋራ በመሆን ቆይታ የምናደርግ ነው የሚሆነው። በዕለቱ ናሁ ማለዳችን ከሀገር ውስጥ ከባህር ማዶ አጫጭርና ዝርዝር ጉዳዮችን አጠናቅረናል። ምርጫችሁ አድርጋችሁ ስለምትከታተሉን ከልብ እያመሰገንን ወደ ዕለቱ ማለዳችን ተሸጋገርን። ወደ ቀዳሚው ናሁ ማለዳችን ስናልፍ የምናገኘው የሀገር ውስጥ አጫጭር ጉዳዮችን ይሆናል። በእነዚህም ከትናንት አመሻሽ ጀምሮ በሀገራችን የተሰየሙ አበይት ጉዳዮችን የምናስቃኛችሁ ይሆናል። አጫጭር መረጃዎችን የሚነግረን ደግሞ ባልደረባችን ይበልጣል ሰውነት ይሆናል። ወደ ይበልጣል እንለፍ። ስድስተኛው የህዝብ ተወካዮች ምክር ቤት ሁለተኛ አመት የስራ ዘመን ሰባተኛ መደበኛ ጉባኤ ዛሬ ይካሄዳል። ምክር ቤቱ በሚያካሄደው መደበኛ ጉባኤ ምክር ቤቱን ሁለተኛ አመት የስራ ዘመን ስድስተኛ መደበኛ ስብሰባ ቃለ ጉባኤ መርምሮ በማጽደቅ የሚጀምር ይሆናል። በተጨማሪም የኢትዮጵያ ዜና አገልግሎት የቦርድ አባላትን ሹመት መርምሮ የሚያጸድቅ ሲሆን በምክር ቤቱ አዳዲስ የቋሚ ኮሚቴ አባላት መደባን አስመልክቶ በቀረበው የውሳኔ ሐሳብ ላይ ተወያይቶ መደባውን የሚያጸድቅ ይሆናል ተብሏል። የመንግስትና የግል አጋርነት እንዲሁም የብሔራዊ ክፍያ ስርዓት ማሻሻያ ረቂቅ አዋጅን አስመልክቶ የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ በሚያቀርበው ሪፖርትና የውሳኔ ሐሳብ ላይ ተወያይቶ አዋጁን እንደሚያጸድቅም ይጠበቃል። የኢትዮጵያ መንግስትና የትግራይ ኃይሎች ከፍተኛ ተደራዳሪዎች በናይሮቢ ለሶስት ቀናት የሚቆዩ ውይይት እንደሚያደርጉ ተገለጸ። በደቡብ አፍሪካ ፕሪቶሪያ የተደረሰውን የሰላም ስምምነት ትግበራ በተመለከተ የሚደረግ እንደሆነ የተነገረለት ውይይት ከረቡዕ ታህሳስ 12 እስከ 14 ቀን 2015 ዓ.ም ተምረት ይቆያል ተብሏል። በሰሜን ኢትዮጵያ የተፈጠረውን ጦርነት በሰላም ለመቋጨት የኢትዮጵያ መንግስትና የህወሓት ከፍተኛ ተወካዮች በደቡብ አፍሪካ ፕሪቶሪያ ስምምነት ላይ የደረሱ ሲሆን ይህንን ስምምነት ተከትሎ የሁለቱም ተዋጊ ኃይሎች ዋና አዛዦች በናይሮቢ ኬንያ ተገናኝተው በትጥቅ መፍታትና የሰብአዊ እርዳታ ዙሪያ ውይይት በማድረግ ከስምምነት መድረሳቸው ይታወሳል። ለሶስት ቀናት ይቆያል የተባለው ይህ ውይይት በዝግ እንደሚካሄድና በማጠቃለያው ላይ መግለጫ እንደሚሰጥ የቢቢሲ ዘገባ አመላክቷል። በውይይቱ ላይ የቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታ እንደሚገኙ የተገለጸ ሲሆን የአሜሪካ መንግስት፣ የምስራቅ አፍሪካ የልማት በየነ መንግስታት ኢጋድና የአፍሪካ ህብረት ተወካዮችም እንደሚሳተፉ ተዘግቧል። በኢትዮጵያ የፌደራል መንግስትና የትግራይ ኃይሎች የሰላም ስምምነት ከደረሱ በኋላ በትግራይ ክልል የጤና አገልግሎትና የመድኃኒት አቅርቦት መሻሻል ማሳየቱ ተገለጸ። በክልሉ ለጤና አገልግሎት መሻሻል የተለያዩ ግብረሰናይ ድርጅቶች ክትባቶችን ጨምሮ የተለያዩ መድኃኒቶችንና የህክምና መገልገያ ቁሳቁሶችን ወደ ክልሉ ያስገቡ መሆኑን ተከትሎ ነው ተብሏል። በዚህም የህፃናት ክትባት መስጠትና ሌሎች የውስጥ ደዌ ህክምና አገልግሎት መስጠት መጀመሩን ተገልጋዮች፣ የጤና ባለሙያዎችና ባለስልጣናት ለዶቼ ቬለ ተናግረዋል። የጤና አገልግሎቱ ቀጣይነት እንዲኖረው የመድኃኒትና ሌሎችም የህክምና መገልገያ ቁሳቁሶች ያለ ገደብ ወደ ክልሉ እንዲገቡ ባለሙያዎች ጠይቀዋል። በትግራይ ክልል ጦርነቱ ከተጀመረበት ከጥቅምት 2013 ዓ.ም ጀምሮ በተለያዩ ጊዜያት ከፍተኛ የተባለ የመድኃኒትና የህክምና ቁሳቁስ እጥረት ገጥሞ እንደነበር ሲዘገብ ቆይቷል። ኢትዮጵያ ዩኤፍኢዲ የተሰኘ ከግለሰቦች እጅ ስልክ መረጃ በድብቅ በቀላሉ ለማግኘት የሚያስችለውን ቴክኖሎጂ ከእስራኤል መግዛቷ ተሰምቷል። ኢትዮጵያ ፌዴራል ፖሊስ ቴክኖሎጂውን ከእስራኤል የዲጂታል መረጃ ድርጅት የገዛ ሲሆን ይህም በተለይ የተቃዋሚ ኃይሎችና ጋዜጠኞችን የእጅ ስልክ ለመጥለፍ በእጅጉ ያግዛል ተብሏል። ኢትዮጵያ ፌዴራል ፖሊስ ከፈረንጆች 2001 ጀምሮ በማዕከላዊ መንግስቱና በትግራይ ኃይሎች መካከል በተካሄደው የእርስ በርስ ጦርነት ወቅት ይህን ቴክኖሎጂ ሲጠቀም መቆየቱም ተነግሯል። ቴክኖሎጂው በይለፍ ቃል የታሰሩና የተያዙ ስልኮችን ለመጥለፍ ባለስልጣናት የሚጠቀሙበት ሲሆን የሚዲያ ፋይሎችንና የጽሁፍ መልእክቶችን፣ የጥሪ ታሪኮችን፣ እውቂያዎችንና ሌሎችንም ጨምሮ በስልኮች ውስጥ የተከማቸውን ሁሉንም መረጃዎች እንዲያገኙ ያስችላል። ሀሬትስ ድረገጽ ይዞት በወጣው ዘገባ የእስራኤሉ የቴክኖሎጂ ተቋም ደንበኞች ጨቋይ ስርዓት የነበራቸውን እንደ ቤላሩስ፣ ቻይና፣ ሆንግ ኮንግ፣ ኡጋንዳ፣ ቬንዙዌላ፣ ኢንዶኔዥያና ፊሊፒንስ ይገኙበታል። እስራኤላዊው የሰብአዊ መብት ጠበቃ ኢታይ ማክ ለእስራኤል መከላከያ ሚኒስትርና ለሴሌብሬቲ ኩባንያ በላኩት ደብዳቤ ኩባንያው ለኢትዮጵያው አፋይ ስርዓት የሚያደርገውን የቴክኖሎጂ ሽያጭ እንዲያቆም ጠይቀዋል ተብሏል። ዩኤፍኢዲ የሚባለው እስራኤል ሰራሽ የሶፍትዌር ቴክኖሎጂ
ሰላዮች የግለሰቦችን የስልክ መረጃ በቀላሉ እንዲያገኙ የሚያስችላቸው ቴክኖሎጂ ነው። ኢትዮ ቴሌኮም በደቡብ ሱዳን ከሚገኘው ቴሌሞባይል ደቡብ ሱዳን ኃላፊነቱ የተወሰነ ኩባንያ ጋር የአጋርነት ስምምነት ተፈራረመ። ስምምነቱን በደቡብ ሱዳን ጉብኝት ያደረጉ የሚገኙት የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ ፈርመዋል። ዋና ስራ አስፈጻሚዋ ከደቡብ ሱዳን የኢንፎርሜሽን ኮሙኒኬሽን እና የፖስታ አገልግሎት ሚኒስቴር ከብሔራዊ ኮሙኒኬሽን ባለስልጣንና ከሌሎች የደቡብ ሱዳን ሚኒስትሮችና ከፍተኛ መሪዎች ጋር በጋራ ስራዎች ዙሪያ ተወያይተዋል። የደቡብ ሱዳን ባለስልጣናት ኢትዮ ቴሌኮም በደቡብ ሱዳን ያለውን የቴሌኮም ገበያ ለመቃኘት ያለውን ፍላጎት በማድነቅ አስፈላጊውን ሁሉ ድጋፍ ለማድረግ ዝግጁ መሆናቸውን ገልጸዋል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ ብላቸው ተቋሙ የ128 ዓመታት አንጋፋና ከአፍሪካ ቀዳሚ የቴሌኮም ኦፕሬተር መሆኑን ገልጸው ኩባንያው በኢትዮጵያ የቴሌኮም መሰረተ ልማት ግንባታና አስተዳደር እንዲሁም የዋጋ ተመጣጣኝነትን ለማረጋገጥ እያከናወነ ያለውን ስራ ማብራራታቸውን ከኢትዮ ቴሌኮም የተገኘው መረጃ ያመለክታል። ከዚሁ ጋር ተያይዞ በኢንተርናሽናል ኢንተርኔት መገናኛ መስመር በቴሌኮም መሰረተ ልማት ግንባታና የቴሌኮም አገልግሎቶች አቅርቦትና በሌሎችም ተያያዥነት ባላቸው አገልግሎቶች ዙሪያ ከቴሌሞባይል ደቡብ ሱዳን ኃላፊነቱ የተወሰነ ኩባንያ ጋር ስትራቴጂ ከአጋርነት ስምምነት ተፈራርመዋል። ባለፉት 5 ወራት ለውጭ ገበያ ከቀረበ የቡና ምርት ከ615 ሚሊዮን ዶላር በላይ ገቢ መገኘቱን የኢትዮጵያ ቡናና ሻይ ባለስልጣን አስታወቀ። የገበያ መዳረሻዎችን በማስፋት ወደ ቻይናና ኢንዶኔዥያ አካባቢዎች ቡና መላክ መቻሉንም ጠቁመዋል። የኢትዮጵያ ቡናና ሻይ ባለስልጣን ምክትል ዋና ዳይሬክተር የግብይት ዘርፍ ኃላፊ ሻፊ ዑመር ኢትዮጵያ ዜና አገልግሎት እንደገለጹት ባለፉት 5 ወራት ለውጭ ገበያ ከ109 ሺህ ቶን በላይ ቀርቧል። በዚህም የቡና ምርት 615.4 ሚሊዮን ዶላር ገቢ መገኘቱን ተናግረው ገቢው ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር በ100 ሚሊዮን ዶላር ብልጫ እንዳለው አስታውቋል። የቡና ምርቱ ከተላከባቸው ሀገራት መካከል ጀርመን፣ ሳውዲ አረቢያ፣ ቤልጂየም፣ አውስትራሊያ እና ጃፓን እንደሚገኙበትም ጠቁመዋል። በዘንድሮ በጀት ዓመት 360 ሺህ ቶን ቡና በመላክ እስከ 2 ቢሊዮን ዶላር ገቢ ለማግኘት እቅድ ተይዞ እየተሰራ መሆኑንም አክለዋል። አምና ለውጭ ገበያ ከቀረበ ቡና 1.4 ቢሊዮን ዶላር መገኘቱ የሚታወስ ነው። ሰሞኑን በህብረተሰቡ ዘንድ በብዛት እየታየ ያለው ጉንፋን መሰል ወረርሽኝ በአብዛኛው የኮቪድ-19 ምልክት እያሳየ መሆኑ ተጠቆመ። አዲስ አበባን ጨምሮ ሰሞኑን በመላ ሀገሪቱ በከፍተኛ ፍጥነት እየተዛመተ ባለው ጉንፋን መሰል ወረርሽኝ ምክንያት ብዙ ሰዎች ታመዋል። ተዋሲው ከሰው ሰው ልዩነት ያለው የህመም ምልክቶች እንደሚያሳይ ነው የሚነገረው። የኢትዮጵያ ህብረተሰብ ጤና ኢንስቲትዩት እንዳመለከተው ወረርሽኙ የዝናብ ወራት ማለፍን ተከትሎ የተከሰተና የተሰራጨ ነው። አሁን ላይ ግን በአብዛኛው የኮቪድ-19 ምልክት እያሳየም ነው ተብሏል። ወረርሽኙ ኮቪድ-19 ጨምሮ የብዙ መተንፈሻ አካላት በሽታዎች ምልክት ሊሆን እንደሚችል የተጠቀሰ ሲሆን ኮቪድ-19 የመሆን እድሉም ከፍተኛ መሆኑን ኢንስቲትዩቱ ጠቁሟል። በሽታው ላይ እስካሁን በተወሰዱ ናሙናዎች መደበኛ ኢንፍሉዌንዛ እንዲሁም የኮቪድ-19 ወረርሽኝ ከወትሮ ቁጥሩ ከፍ ብሎ መታየቱንም የምርመራ ውጤቶች አሳይተዋል። 100,000 ሐሰተኛ ብርና የአሜሪካ ዶላር ሲያዘዋውሩ በቁጥጥር ስር በዋሉ ግለሰቦች ላይ ክስ ተመሰረተ። የአዲስ አበባ ፖሊስ እንዳስታወቀው ግለሰቦቹ በቁጥጥር ስር የዋሉት በአራዳ ክፍለ ከተማ ወረዳ 6 አፍንጮ በር ተብሎ በሚጠራው አካባቢ ነው። ተጠርጣሪዎቹ ሐሰተኛ ገንዘብ እንደሚያዘዋውሩ ከህብረተሰቡ በደረሰ ጥቆማና የብሔራዊ መረጃና ደህንነት አገልግሎትና የአዲስ አበባ ፖሊስ ባደረጉት ክትትል ሊያዙ መቻላቸውን ያስታወሰው የአዲስ አበባ ፖሊስ በወቅቱ 100,000 ሐሰተኛ ብርና 7,100 ሐሰተኛ የአሜሪካ ዶላር በእጃቸው ላይ እንደተገኘ ገልጿል። በቁጥጥር ስር በዋሉት 5 ተጠርጣሪዎች ላይ አስፈላጊው ምርመራ ከተጣራ በኋላ አቃቤ ሕግ ክስ እንደመሰረተባቸው የአዲስ አበባ ፖሊስ አስታውቋል። 157 ሰዎችን ጭኖ ከአዲስ አበባ ወደ ናይሮቢ ሲያመራ ቢሾፍቱ አቅራቢያ የተከሰከሰው ቦይንግ 737 ማክስ 8 አውሮፕላን የመጨረሻ የምርመራ ውጤት ይፋ ሊሆን ነው። መጋቢት 1 ቀን 2011 ዓ.ም ከአዲስ አበባ ቦሌ ዓለም አቀፍ አውሮፕላን ማረፊያ ወደ ኬንያ ናይሮቢ ሲበር ቢሾፍቱ አቅራቢያ የተከሰከሰው ኢትዮጵያ አየር መንገድ ንብረት የሆነው የቦይንግ 737 ማክስ 8 አውሮፕላን የመጨረሻ ምርመራ ውጤት ከነገ ወዲያ አርብ አዲስ አበባ ውስጥ ይፋ ሊደረግ ነው። የትራንስፖርትና ሎጂስቲክስ ሚኒስቴር ዛሬ ለዶቼ ቬለ እንደገለጸው 157 ሰዎችን ጭኖ ከአዲስ አበባ ወደ ናይሮቢ በመብረር ላይ ያለ ከ6 ደቂቃዎች በኋላ ቢሾፍቱ አቅራቢያ ስለተከሰከሰው አውሮፕላን የመጨረሻ የምርመራ ሪፖርት የፊታችን አርብ ይፋ ይደረጋል።
ኢትዮጵያውያንን ጨምሮ የ35 ሀገራት ዜጎች ያደጋው ሰለባዎች ነበሩ። ያደጋው ማጠቃለያ ሪፖርት ለአውሮፕላኑ መከስከስ ምክንያትና አጠቃላይ የጉዳት መጠን የምርመራ ውጤት በትራንስፖርትና ሎጂስቲክስ ሚኒስትሯ ዳግማዊት ሞገስ አርብ ዕለት ይቀርባል ተብሏል። ንብረትነቱ የኢትዮጵያ አየር መንገድ የሆነው ቦይንግ 737 ማክስ 8 አውሮፕላን በደረሰበት የመከስከስ አደጋ በወቅቱ የበረራ ሰራተኞችን ጨምሮ የ157 መንገደኞች ህይወት መቀጠፉ ይታወሳል። በአደጋው ህይወታቸውን ያጡ ሰዎች ቤተሰቦችና አደጋው የደረሰበት አካባቢ ነዋሪዎች አደጋው በደረሰበት ስፍራ መሪር በሆነ የሀዘን ስሜት ውስጥ ሆነው በየጊዜው ሟቾችን አስበዋል። ቦይንግ 737 ማክስ አውሮፕላን የፈጸማቸው የንድፍ ጉድለቶችና ኩባንያው ለአብራሪዎች በቂ ስልጠና ለመስጠቱ በኢትዮጵያ ለደረሰው አደጋ መንስኤዎች መሆናቸውን የኢትዮጵያ አደጋ ምርመራ ቢሮ አስታውቆ ነበር። ከአጫጭር የሀገር ውስጥ ጉዳዮቻችን ተመልሰናል። በመቀጠል የምንሸጋገረው ደግሞ በዝርዝር ወደ ያዝናቸው ጉዳዮች ይሆናል። ቀዳሚ የምናደርገው በአዲስ አበባ እየተስተዋለ የሚገኘውን የሲሚንቶ ጉዳይን የተመለከተ ይሆናል። በአዲስ አበባ በሲሚንቶ ምርት አቅርቦት እጥረት ሳቢያ በርካታ ፕሮጀክቶች በተያዘላቸው ጊዜ መጠናቀቅ ባለመቻላቸው ለተጨማሪ ወጪ እየተዳረጉ ይገኛሉ ተብሏል። የኢትዮጵያ ኢንዱስትሪ ግብዓቶች ልማት ድርጅትም በአዲስ አበባ በሲሚንቶ ምርት እጥረት ምክንያት ለግንባታው ዘርፍ በቂ ግብዓት ለማቅረብ መቸገሩን እየገለጸ ነው የሚገኘው። የማዕድን ሚኒስቴር በበኩሉ ደግሞ የሲሚንቶ ፋብሪካዎች ከውጭ ምንዛሬና መለዋወጫ እቃዎች ጋር በተያያዘ ያለባቸውን ችግሮች በመፍታት አቅርቦቱን ለማሻሻል እየሰራ መሆኑን ተናግሯል። ይህንን ጉዳይ ባልደረባችን ይበልጣል ሰውነት በስፋት ተመልክቶታል። ወደ እርሱ እንለፍ። በአዲስ አበባ በሲሚንቶ ምርት አቅርቦት እጥረት ሳቢያ በርካታ ፕሮጀክቶች በተያዘላቸው ጊዜ መጠናቀቅ ባለመቻላቸው ለተጨማሪ ወጪ እየተዳረጉ ይገኛሉ። የሲሚንቶ ምርት በኢትዮጵያ ኢንዱስትሪ ግብዓቶች ልማት ድርጅትና በንግድ ስራዎች ኮርፖሬሽን በኩል ለተጠቃሚዎች እንዲደርስ ለከተማ አስተዳደሩ ቢወሰንም እስካሁን ግን እጥረቱ እንደቀጠለ ነው። በመሆኑም የሲሚንቶ ምርት እጥረት የኮንስትራክሽን ኢንዱስትሪውን እያዳከመና ለበርካታ ወጣቶችም የስራ አጥነት ምክንያት ሆኗል። የኢትዮጵያ ኢንዱስትሪ ግብዓቶች ልማት ድርጅት ምክትል ዋና ስራ አስፈጻሚ አቶ ሰለሞን ግርሻ ለኢትዮጵያ ዜና አገልግሎት እንደገለጹት የሲሚንቶ ምርት አቅርቦትን በተያዘው እቅድ መሰረት ማከናወን አዳጋች ሆኗል። በአምስት ወራት ጊዜ 1.7 ሚሊዮን ኩንታል ሲሚንቶ ለማከፋፈል ቢታቀድም ማሳካት የተቻለው 20% ብቻ መሆኑን ተናግረዋል። በዚህም ከዳንጎቴ ሙገር፣ ኢትዮ ሲሚንቶ፣ ከደርባና ሀበሻ ሲሚንቶ ፋብሪካዎች ምርት በመረከብ ለደንበኞች የተሰራጨው ሲሚንቶ 384,500 ኩንታል ብቻ መሆኑን ገልጸዋል። ከዚህ ውስጥ 82,200 ኩንታል ለአምራች ማህበራት የተከፋፈለ መሆኑን ገልጸው ቀሪው ለግንባታው ዘርፍ ተዋንያን ተደራሽ ተደርጓል ብለዋል። በአጠቃላይ በወር ውስጥ 347,475 ኩንታል ከነዚህ ፋብሪካዎች አምጥተን ለአዲስ አበባ ከተማ አስተዳደር በእኛ በኩል ለስድስት ክፍለ ከተሞች እንድናከፋፍል ኃላፊነት ተሰጥቶናል። ከዚህ ቅድ አንጻር ስናይ ባሳለፍናቸው አምስት ወር ውስጥ ከ1.7 ሚሊዮን በላይ ኩንታል ሲሚንቶ ወደ አዲስ አበባ ከተማ ማምጣት ነበረብን። ይሄን ያህል 1.7 ሚሊዮን ኩንታል እናቀርባለን ተብሎ ያቀረብነው ግን 384,500 ኩንታል ብቻ። ይሄ በከፍተኛ ሁኔታ ከቅዳችን አንጻር በጣም ዝቅተኛ አቅርቦት ነው። ሲሚንቶ በሚከፋፈልባቸው አብነት ጦር ኃይሎች ኮልፌ፣ ቃሊቲ፣ ፈረንሳይ፣ ለጋሲዮን፣ ጨው በረንዳና ቢስ ቅርንጫፎች እስከ 1500 ሰዎች ተመዝግበው እስከ 3 ወር ወረፋ እንደሚጠብቁም ገልጸዋል። የማዕድን ሚኒስቴር በበኩሉ የሲሚንቶ ፋብሪካዎች ከውጭ ምንዛሬና መለዋወጫ እቃዎች ጋር በተያያዘ ያለባቸውን ችግሮች በመፍታት አቅርቦቱን ለማሻሻል እየሰራ መሆኑን አስታውቋል። የፋብሪካ ባለቤቶች የሚያነሷቸውን የውጭ ምንዛሬና ግብዓት እጥረት እንዲሁም በተወሰኑ አካባቢዎች የሚታዩ የጸጥታ ችግሮች በቅርቡን ልማት እንደሚያገኙም ተስፋቸውን አጋርተዋል። እጥረቱ የለም የሚል መከራከር አንፈልግም፣ አንችልም፣ አናደርግም። ግን ለዛ እጥረት ምንድን ነው መሰራት ያለበት? ምንድን ነው መንግስት ድጋፍ ማድረግ ያለበት ነው? አንድም እንደተባለ የስፔር ፓርት ችግር አለ ተባለ። እሱ ውጤት የውጭ ምንዛሬ ተጠይቋል፣ ለመንግስት ጥያቄ ቀርቧል፣ ምላሽ እየተጠበቀ ነው ያለው። ያ ማለት ምን ማለት ነው? ኢንዱስትሪዎች የስፔር ፓርቶቻቸውን ማሽኖቻቸውን ከገዙ በኋላ ጥገና ያደርጋሉ፣ ወደ ተሻለ የማምረት አቅም ይሄዳሉ ማለት ነው። ይሄ አንድ ሶሉሽን ነው።
ሁለተኛ ከግብአት ጋር የተነሱ ጥያቄዎች አሉ። ያው አቅርቦት በአግባቡ እየቀረበ አይደለም። ከተለያየ ከኬላ ከተለያየ ነገሮች ጋር ከአሰራር ጋር የቀረቡ ነገሮች አሉ። ሱን ከክልሎች ጋር በመነጋገር የሚፈታበት ሁኔታዎች አሉ። አዳዲስ የሲሚንቶ ኢንቨስትመንቶችን በማስፋፋት ፋብሪካዎች በሙሉ አቅማቸው እንዲያመርቱ በማድረግ ችግሩን በዘላቂነት ለመፍታት እንቅስቃሴ እየተደረገ መሆኑንም አስገንዝበዋል። የመንግስት ኮሙኒኬሽን አገልግሎት ሚኒስተር ዴታ ሰላማዊት ካሳ በበኩላቸው የኩዌና ሀበሻ ሲሚንቶ ፋብሪካዎች በጸጥታ እስ ሲሚንቶ ደግሞ በመለዋወጫ ችግር ምርት ማቆማቸውን በሳምንቱ በሰጡት መግለጫ አጠቁመዋል። እንደ ሀገር ባለፉት 4 ወራት 1.8 ሚሊዮን ቶን ሲሚንቶ መመረቱን ገልጸው ይህም ከማምረት አቅማቸው 72.4 በመቶ ብቻ መሆኑን ገልጸዋል። በዚህ መንግስት ለሲሚንቶ ፋብሪካዎች በቂ የውጭ ምንዛሬ ለማቅረብና የጸጥታ ችግር ባለባቸው አካባቢዎች ህግ የማስከበር እርምጃዎችን እየወሰደ ነው ብለዋል። ዲስካውንት የተወሰዱ የተለያዩ የመፍትሄ እርምጃዎችም አሉ። የጸጥታ ችግሮቹ ባሉባቸው አካባቢዎች ላይ ከፌደራል እንደዚሁም ከክልሎችም የጸጥታ ኃይሎችን በማሳተፍ የግብአት አቅርቦቶቹ ባልተቋረጠ መልኩ ለፋብሪካዎቹ እንዲደርሱ ለማድረግ እየተሰራ ነው የሚገኘው። ይህ እንግዲህ በቅንጅት መሰራት ያለበት ስራ ነው። ከዚህም በላይ ሰፊ ስራን የሚጠይቅ መሆኑን ማንሳት ያስፈልጋል። ሌላው የውጪ ምንዛሬ ጥረትን በተመለከተ የሲሚንቶ ፋብሪካዎች አስፈላጊ የሆኑ የውጭ ምንዛሬ ጥያቄዎቻቸው ተለይተው ለብሔራዊ ባንክ እንዲቀርቡ ተደርጓል። እነዚህ ተለይተው ለውሳኔ የቀረቡት ለብሔራዊ ባንክ የቀረቡት ጥያቄዎችም እየታዩ ነው የሚገኘው። ስለዚህ በአፋጣኝ ምላሽ ተሰጥቷቸው በዘርፉ ላይ የሚገኙ ተዋናዮች አስፈላጊውን ስራ እንዲሰሩ፣ ከዛ ባሻገር ደግሞ በምርቱ ላይ የሚታየው ህገወጥ የንግድ ትስስር የንግድ አቅርቦትም ላይ እንደዚሁ ከፍተኛ የሆነ ቁጥጥርም እንደሚያስፈልገው ፍተሻም የሚያስፈልገው ዘርፍ መሆኑን በመንግስት በኩል ተለይቷል። የንግድና ቀጠናዊ ትስስር ሚኒስቴር የህዝብ ግንኙነትና ኮሙኒኬሽን ስራ አስፈጻሚ ቁም ነገርነቱ በበኩላቸው የምርት ቁጥጥርና ስርጭቱን በተመለከተ መረጃ እንዲሰጡን በተደጋጋሚ የምንጠይቅም ምላሽ ለመስጠት ፈቃደኛ ሳይሆኑ ቀርተዋል። ወደ ሌላኛው የሀገር ውስጥ ጉዳያችን ስናልፍ የምናገኘው የታላቁ ህዳሴ ግድብን የተመለከተ ይሆናል። የታላቁ ህዳሴ ግድብ እጅግ በተሻለ ፍጥነት ግንባታው እየተከናወነ እንደሚገኝ እየተነገረ ነው የሚገኘው። ከዚህ ጋር በተገናኘ ታዲያ የታላቁ ህዳሴ ግድብ ግንባታው ሲጠናቀቅ ለአፍሪካ ቀንድ አውንታዊ ለውጥ እንደሚያመጣ የፖለቲካል ኢኮኖሚ ተንታኝ የሆኑት ላውረንሰን ፊርማን ገልጸዋል። አሜሪካና የምዕራቡ ዓለም ኢትዮጵያ ኢኮኖሚዋን ለመደገፍ ላደረገችው ጥረት ሊያመሰግኗት እንደሚገባም ነው የተናገሩት። ተጨማሪውን ደግሞ አብረን የምንከታተለው ይሆናል። አብራችሁን ቆዩ። ታላቁ የህዳሴ ግድብ የቀጠናው አገራትን በማስተሳሰር ለምጣኔ ሀብት እድገትና ዘላቂ ሰላም ከፍተኛ ሚና እንደሚያበረክት አሜሪካዊው የፖለቲካል ኢኮኖሚ ተንታኝ ላውረንስ ፊርማን ገለጹ። አሜሪካዊው የፖለቲካል ኢኮኖሚ ተንታኙ ላውረንስ ፊርማ የታላቁ ህዳሴ ግድብ የግንባታ ሂደትን ተዘዋውረው ተመልክተዋል። ጉብኝታቸውንም ተከትሎ በሰጡት አስተያየት ኢትዮጵያ የግድቡን ግንባታ በራሷ አቅም ማከናወኗ ለአፍሪካውያን ትልቅ ስኬት ነው ብለዋል። ኢትዮጵያውያን ለግድቡ ግንባታ እያደረጉት ያለው ተሳትፎ የሚደነቅ መሆኑንም ተናግረዋል። ኢትዮጵያ አሁን ላይ ጅቡቲን ጨምሮ ለጎረቤቶቿ ኃይል እያቀረበች መሆኑን ጠቅሰው የህዳሴ ግድቡ በሙሉ አቅሙ ወደ ስራ ሲገባ ይህንን ትስስር ይበልጥ እንደሚያጠናክረው አብራርተዋል። Ethiopia is already supplying power to Djibouti, to Kenya, and to South Sudan. ኢትዮጵያ ለጅቡቲ፣ ኬንያና ደቡብ ሱዳን ኃይል ታቀርባለች። የግድቡ 13 ተርባይኖች በሙሉ አቅማቸው ኃይል ሲያመነጩ ለምስራቅ አፍሪካ ከዚህም በላይ የሆነ ኃይል ማቅረብ ትችላለች። ማንም ሰው ግድቡን በተመለከተ ቅሬታ ሊያቀርብ የሚያስችለው ምክንያት የለም። ግድቡ ከሳራ በታች ባሉ አፍሪካ ሀገራት ትልቁ ስኬት ነው። የኢትዮጵያ ህዝብ ይህንን ጽናትና ተነሳሽነት የሚፈልግ እንዲሁም በአፍሪካ አንደኛ እንዲሁም በዓለም ሰባተኛ የሆነውን ግዙፍ ግድብ መገንባት መቻሉ ሁሉም ሊያመሰግነው ይገባል። የግድቡን ግንባታ ሂደት በመጎብኘታቸው ትልቅ ደስታ እንደፈጠረላቸው ገልጸው ግድቡ ሲጠናቀቅ ለቀጠናው ምጣኔ ሀብታዊ ልማትና ለዘላቂ ሰላም አበርክቶ ከፍተኛ ነው ብለዋል። ግድቡ በአፍሪካ የኃይል አቅርቦት ለማስፋፋት ትልቅ አስተዋጽኦ እንደሚኖረው ጠቅሰው ከዚህ አኳያ አገራቸው አሜሪካን ጨምሮ ምዕራባውያን ይህንን የኢትዮጵያ ጥረት ሊያደንቁት ብሎም ሊደግፉት እንደሚገባ ተናግረዋል። የግድቡ ግንባታ ከተጀመረ ከ10 ዓመታት በላይ ሆኗል። በርካታ ጊዜም ወደዚህ ለመምጣት ሞክሬያለሁ።
ዛሬ ግን ተሳክቶልኛል። ይህም በህይወቴ ልዩ ቦታ የምሰጠው ጉዳይ ነው። በእርግጥም አሜሪካን ጨምሮ ምዕራባውያን ኢትዮጵያን ሊያመሰግኗት ብሎም ሊደግፏት ይገባል። እኔ እንደሚመስለኝ ከሆነ አሜሪካና የምዕራቡ ዓለም ኢትዮጵያ ኢኮኖሚዋን ለመደገፍ ላደረገችው ጥረት ሊያመሰግኗት ይገባል። የኢትዮጵያ መንግስት ኃይል ለማቅረብ ካለው ቁርጠኝነትና ፍላጎት አኳያ ይህ ትንሹ ነገር ነው። በርካታ ስራዎች እየሰራም ይገኛል። በሰሜን ኢትዮጵያ የመልሶ መቋቋም ስራዎችን እያከናወነ ነው። በግብርናም በርካታ ስራዎችን እየሰራ ነው። ከዚያ አኳያ ምዕራባውያን ሀገራት ኢትዮጵያን ሊደግፏት ይገባል። አፍሪካ በርካታ የኃይል መሰረተ ልማት ያስፈልጋታል ያሉት ተንታኙ የግድቡ ግንባታ ሲጠናቀቅ ለአፍሪካ ቀንድ አውንታዊ ለውጥ እንደሚያመጣ ያላቸውን እምነት ገልጸዋል። በሌላ በኩል የግድቡ ግንባታ ወደ ታችኛው የተፋሰስ ሀገራት በሚፈሰው የውሃ መጠን ላይ ጉልህ ተጽዕኖ ሊኖረው እንደማይችል ገልጸዋል። ኢትዮጵያ የታችኛው ተፋሰስ ሀገራት ከግምት በማስገባት አመቱን ሙሉ የውሃ ፍሰቷ ሳይቋረጥ የግድቡን ግንባታ እያከናወነች መሆኑንም ጨምረው ገልጸዋል። ከዚህ አኳያ የታችኛው ተፋሰስ ሀገራት ግድቡን በተመለከተ ቅሬታ ሊያነሱበት የሚያስችል ምክንያት ሊኖራቸው እንደማይገባ ነው የተናገሩት። ታላቁ የህዳሴ ግድብ እንደ አድዋ ሁሉ የኢትዮጵያውያን የጋራ ድል መሆኑንም ነው ያብራሩት። As I studied the Battle of Adwa, where the Ethiopians under Menelik II የአድዋን ታሪክ እንዳጠናሁት ከሆነ ኢትዮጵያኖች በዳግማዊ አጤ ምኒልክ መሪነት እንደ አውሮፓውያኑ አቆጣጠር በ1896 የጣሊያን ወራሪ ኃይሎችን ድል አድርገዋል። ይህም አንድ የአፍሪካ ሀገር ዘመናዊ ጦር የታጠቀን ኃይል ስታሸንፍ በአፍሪካ ለመጀመሪያ ጊዜ ነው። ይህም ኢትዮጵያን ቅኝ እንዳትገዛ አድርጓታል። የኢትዮጵያ ስነ ልቦና በተለይ መጪዋ ኢትዮጵያን በተመለከተ በጣም ጠንካራ ነው። ይህም የሚያመላክተው በዚያን ጊዜ አድዋ ላይ የተገኘውን የድል ስነ ልቦና ነው። ኢትዮጵያ በቅርቡ የግድቡን ሶስተኛ ዙር የውሃ ሙሌት በስኬት ማጠናቀቋ ይታወሳል። ክብሯን ተመልካቾቻችን አሁን ማለዳችን አሁንም እንደቀጠለ ነው። ዝርዝር የሀገር ውስጥ ጉዳዮቻችን እየተመለከትን ነው የምንገኘው። በሌላኛው የሀገር ውስጥ ዝርዝር ጉዳያችን ስናልፍ የሰላም ስምምነቱን የተመለከተውን ጉዳይ እናስከትላለን። የሰላም ስምምነቱ ኢትዮጵያን በተለይ ኢኮኖሚውን ወደ ላቀ የእድገት ደረጃ እንደሚወስደው የተባበሩት መንግስታት ድርጅት የልማት ፕሮግራም የኢትዮጵያ ተወካይ ተናግረዋል። የሰላም ስምምነቱ ሀገሪቷ በምሉ አቅሟ ፊቷን ወደ ልማት እንድታዞር እድል የሚፈጥር ስለመሆኑም ነው ያመላከቱት። ይህንን ጉዳይ ባልደረባችን አዲስ እንግዳ ሰው ትነግረናለች። የተባበሩት መንግስታት የልማት ፕሮግራም UNDP በጦርነቱ ጉዳት የደረሰባቸውን አካባቢዎች መልሶ ለማቋቋም ከሚከናወኑ ተግባራት ባሻገር ለዘላቂ ሰላም ግንባታ የበኩሉን ድጋፍ እንደሚያደርግ ገለጸ። የተባበሩት መንግስታት ድርጅት የልማት ፕሮግራም የኢትዮጵያ ተወካይ ቱርሃን ሳሊህ ለኢዚያ እንደገለጹት የሰላም ስምምነቱ ሀገሪቱ በሙሉ አቅሟ ፊቷን ወደ ልማት እንድታዞር እድል የሚፈጥር ነው። ይህም ለኢትዮጵያ ምጣኔ ሀብታዊ እድገት ፋይዳው የጎላ ነው ብሏል። የተባበሩት መንግስታት የልማት ፕሮግራም ኢትዮጵያ በልማት መስክ የጀመረችውን የለውጥ ስራ እውን እንድታደርግ ድጋፍ እንደሚያደርግ ገልጸዋል። በተለይ በስራ እድል ፈጠራ እንዲሁም መንግስት በጦርነቱ የወደሙ ተቋማትን መልሶ ለመገንባት ለሚያከናውናቸው ስራዎች ድጋፍ እንደሚያደርጉ ተናግሯል። ያለ ሰላም ልማትን ማረጋገጥ አይቻልም ያሉት ተወካዩ ከዚያ አኳያ በሰሜኑ የሀገሪቱ ክፍል የተፈጠረውን ጦርነት በሰላም ለመቋጨት ስምምነት ላይ መደረሱ ትክክለኛ ውሳኔ መሆኑን አብራርቷል። ኢትዮጵያውያን የሰላም ስምምነቱን እንደ በጎ ድል በመጠቀም ሀገራቸውን ወደ ከፍታ የሚወስዱበት ጊዜ አሁን መሆኑንም አጽንኦት ሰጥተው ተናግሯል። Without peace you cannot have development. At the same time, without development you cannot have peace. ያለ ሰላም ልማት ማስመዝገብ አይቻልም። በተመሳሳይ ያለ ልማትም ሰላምን ማረጋገጥ አይቻልም። ለዚህ ውቅና መስጠት አለብን። እየተሰራበት ስላለው ስለ አዲሱ ሪፎርም በተወሰነ መልኩ እናውቃለን። እነቱ ኢትዮጵያን በተለይ ኢኮኖሚውን ወደ ላቀ የእድገት ደረጃ እንደሚወስድ እናምናለን። ይህ የኢትዮጵያ ጊዜ ነው። ኢትዮጵያን ቀጣይነት ወዳለው እድገት ለማሻገር በግሉ ዘርፍ ኢንተርፕራይዝ በስራ እድል ፈጠራ በቀጥታ ኢንቨስት እናደርጋለን። ሌላው በጣም ጠቃሚ ነገር UNDP በጦርነቱ የወደሙ አካባቢዎችን መልሶ መገንባት ላይ ይሳተፋል።
ተናግረዋል። ይህ በእኛ ዘንድ በቀጣይነት ትልቅ ትኩረት የምንሰጠው ይሆናል። ሌላው ሀገራዊ ምክክሩን ማገዝ ነው። ድርጅቱ ያንን ያደርጋል። ምክንያቱም ከህዝቡ ጋር ውይይት ማድረጉ በኢትዮጵያ ያደረጃጀቶች ፖለቲካዊ ጉዳዮችንና ሌሎች ጉዳዮች ለመዳሰስ ጠቃሚ ስለሆነ ነው። ይህ ሁሉ ሲገለጽ ጥቅል ነው። በሁሉም የሪፎርም ሂደቶች ከኢትዮጵያ ጋር እንሆናለን። We're bringing to Ethiopia. We are going to be with Ethiopia. የተባበሩት መንግስታት የልማት ፕሮግራም መንግስት የተቋማትን አቅም ለመገንባት እያከናወነ ያለውን ስራ እንደሚደግፍም ጠቁሟል። ለዚህም ደግሞ በተለያዩ አገራት ያሉ ምርጥ ተሞክሮችን በመቀመር ገቢራዊ እንዲሆኑ የሚጠበቅበትን ድጋፍ ያደርጋል ነው ያሉት። So we will continue to offer Ethiopia our knowledge, our expertise. ያለንን እውቀት ያሉንን ባለሙያዎችና ከሌሎች ሀገራት ያገኘናቸውን ልምዶች በመቀመር ኢትዮጵያን መደገፋችንን እንቀጥላለን። ከቪየትናም፣ ከባንግላዴሽ፣ ከቻይና፣ ከኮሪያና ሌሎች ሀገራት ያገኘነው ትምህርት አለ። ይህንን ተግባር አጠናክረን እንቀጥላለን። ከነዚህም ምክር እውቀትና ልምድ የማጋራት ስራ እንሰራለን። በዩኤንዲፒ የተቋማት ግንባታ ትልቅ ሚና እንጫወታለን። በኢኮኖሚ ዘርፍ ያሉና የመንግስት ተቋማቶች እንዲሁም በክልል መንግስትና የፌዴራል መንግስት ባሉ የኢትዮጵያ ተቋማት ያቅም ግንባታ ላይ ትልቅ አስተዋጽኦ እናደርጋለን። ክቡራን ተመልካቾቻችን ናሁማለዳችን አሁንም እንደቀጠለ ነው። በእለቱ የናሁማለዳችን የአገር ውስጥ አጫጭር ጉዳዮቻችን ቀዳሚ ያደረግን ዝርዝር ጉዳዮችን አስከተልን። አሁን ደግሞ ከውጪ ምንጮች ወደያዝናቸው ጉዳዮቻችን ተሸጋገርን። ባልደረባችን ይበልጣል ሰውነት የባህር ማዶ አጫጭር መረጃዎችን የሚነግረን ይሆናል። አብራችሁን ቆዩ። ከውጪ ምንጮች የተገኙ አጫጭር መረጃዎች። የቡርኪና ፋሶ ወታደራዊ መንግስት ለሩሲያ ዋግነር ቡድን የማዕድን ማውጫ ፈቃድ ሰጥቷል በሚል የተሰነዘረበትን ክስ ውድቅ አድርጓል። የቡርኪና ፋሶ ወታደራዊ መንግስት ለሩሲያ ዋግነር ቡድን የማዕድን ማውጫ ፈቃድ ሰጥቷል በሚል የተሰነዘረበትን ክስ ውድቅ አደረገ። የጋናው ፕሬዝዳንት ናኖ አኮፎ አዶ በሰሞኑ በካፒቴን ትራውሬ የሚመራው የቡርኪና ፋሶ ወታደራዊ መንግስት ከአማጽያን ጋር ያደረገው ላለው ውጊያ የረዳው ዘንድ ለሩሲያ ዋግነር ቡድን የማዕድን ማውጫ ፈቃድ ሰጥቷል ማለታቸው የሚታወስ ነው። ፕሬዝዳንቱ ወታደሮች እየሰጡት ላለው ግልጋሎት በመላሹ ደባዊ ሀገሪቱ የማዕድን ክፍል ለሩሲያ ኩባንያዎች ተሰጥቷል ሲሉም ነበር ክሳቸውን ያሰሙት። መረጃቸው በጥናት ላይ የተመሰረተ እንደሆነና የትኞቹ የሩሲያ ኩባንያዎች ፈቃድ እንደተሰጣቸው በዝርዝር ማቅረብ የሚችል መሆኑንም እንዲሁ። ሆኖም ግን የቡርኪና ፋሶ የማዕድን ሚኒስቴር ጉርቤት ጋና የተሰነዘረበትን ክስ ከእውነታዊ ራቀ በግባታዊነት ላይ የተመሰረተ ነው ሲል ውድቅ አድርጓል። የማዕድን ሚኒስትሩ ሳይመን ፒየር ቡሲም ማክሰኞ ዕለት እንደተናገሩት የቡርኪና ፋሶ መንግስት ለአንድም የሩሲያ ኩባንያ በደቡባዊ የአገሪቱ ክፍል ማዕድን ማውጣት የሚያስችለውን ፈቃድ አልሰጠም ብለዋል። በሌላ በኩል የሩሲያ ኖርድ ጎልድ ኩባንያ በቅርቡ በሰሜናዊ የአገሪቱ ክፍል የማዕድን ማውጫ ፈቃድ መውሰዱ ተዘግቦ ነበር። ምዕራባውያን በመካከለኛው ምስራቅና አፍሪካ ውስጥ ለሚፈጸሙ አንዳንድ የሰብአዊ መብት ጥሰቶች ተጠያቂ የሚያደርጉት የዋግነር ቡድን ከማሊና ከቡርኪና ፋሶ ወታደራዊ መንግስቶች ጋር እጅና ጓንት ሆኖ እየሰራ እንደሚገኝ መረጃው ልብ ይለዋል። የጀርመን መንግስት በ19ኛው ክፍለ ዘመን ከናይጄሪያ የተዘረፉ 22 ጥንታዊ የናስ ቅርሶችን ወደ ናይጄሪያ መለሰ። ቅርሶቹ በምዕራብ ናይጄሪያ ይገኝ ከነበረው የቤኒን ቤተ መንግስት በእንግሊዝ ወታደሮች ተዘርፈው ለጀርመን ተላልፈው የተሰጡ ናቸው። የተመለሱ ቅርሶችን የጀርመን የውጭ ጉዳይ ሚኒስትር አናሌና ቤርቦክ በመዲናዋ አቡጃ ተገኝተው አስረክበዋል። ሚኒስትር አናሌና ቤርቦክ በዚህ ወቅት እንደዚህ አይነት ተግባራት ከታሪክ የወረስናቸውን የተበላሹ ግንኙነታችን ማደሻ መሳሪያዎቻችን ናቸው ብለዋል። እነዚህ ቅርሶች የተመለሱት በፈረንጆች አዲስ ዓመት መጀመሪያ ላይ ከ1000 በላይ የቤኒን ውድ ቅርሶችን ወደ ቀድሞ ባለቤታቸው ለማስመለስ በሁለቱ ሀገራት መካከል የተደረገውን ስምምነት ተከትሎ ነው ተብሏል። ናይጄሪያ ከአውሮፓ ሀገራት ጋር ይህን መሰል ስምምነት ስትፈጽም የመጀመሪያዋም ነበር። ስምምነቱን ተከትሎ ከተመለሱ ጥንታዊ ቅርሶች መካከል አንዳንድ የንግስና ዘውዶች፣ የዝሆን ጥርስ እንዲሁም ያጌጡ ሐውልቶች ይገኙበታል ተብሏል። በቅኝ ግዛት ወቅት በእንግሊዝ ወታደሮች የተዘረፉት እነዚህ ቅርሶች ንብረትነታቸው ያኔው የምዕራብ አፍሪካ ቤኒን ስርወ መንግስት ነው። የስርወ መንግስቱ መቀመጫ ደግሞ የዛሬው የናይጄሪያ ኤዶ ግዛት ነው። ቅርሶቹ ከ15ኛው እስከ 19ኛው ክፍለ ዘመን ባሉት ዓመታት የተሰሩ ስለመሆናቸውም ይነገራል። የዩክሬኑ ፕሬዝዳንት ቮልዲሚር ዜሌንስኪ ወደ ዋሽንግተን ሊያመሩ መሆኑ ተዘግቧል። የጉዞ ለዜሌንስኪ በአገራቸው ያለው ጦርነት ከተጀመረ ወዲህ የመጀመሪያው የውጭ አገር ጉዟቸውም ነው የሚሆነው። ዓለም አቀፍ የፖለቲካ ተንታኞች የዜሌንስኪ የጉዞ ዓላማ
የጦር መሳሪያ ድጋፍ ያደርጉላቸው ዘንድ ባይደንን ለመማጸን ነው ብሏል። ሰውየው የአሜሪካን ምድር ከመርገጣቸው በፊት የአሜሪካ ምክር ቤት አስቸኳይ ስብሰባ ሊያደርግ ስለመሆኑም ተሰምቷል። አስቸኳይ ስብሰባው የዘለንስኪን የአሜሪካ ጉብኝት እቅድ አስመልክቶ ስለመሆኑ ግን የተባለ ነገር የለም። ፕሬዝዳንት ዘለንስኪ በዋሽንግተን ቆይታቸው ከተማዋን ከመጎብኘት ባለፈ የአሜሪካን ምክር ቤት ይጎበኛሉ ተብሎ እንደሚጠበቅም አልጀዚራ በዘገባው አስነብቧል። በሌላ በኩል አሜሪካ ለዩክሬን 1.8 ቢሊዮን ዶላር ወታደራዊ ድጋፍ ልታደርግ ስለመሆኑ ተሰምቷል። የአሜሪካ ባለስልጣናት እንደተናገሩት ከሆነ የፕሬዝዳንት ባይደን አስተዳደር ለኬቢ 1.8 ቢሊዮን ዶላር የወታደራዊ ድጋፍ በቅርቡ ይፋ ያደርጋል። አሜሪካ በድጋፏ ፓትሪዮት የተሰኘው ዘመናዊ ሚሳኤል ለመስጠት ስለመዘጋጀቷም ዓለም አቀፍ መገናኛ ብዙሃን ዘግቧል። አሜሪካ ፓትሪዮት የተሰኘውን በምድርና የአየር ጥቃት የተዋጣለት እንደሆነ የሚመሰከርለት ሚሳኤል ለዩክሬን ስትሰጥ ለመጀመሪያ ጊዜ ነው። በተጨማሪም ድጋፏ ተዋጊ ጀቶችንና ቦምቦችን ያካትታል ተብሏል። የመካከለኛው ምስራቅና የአውሮፓ መሪዎች በኢራቅ ደህንነት ጉዳይ ሊመክሩ በዮርዳኖስ ተገናኝተዋል። ምክክሩ የምዕራባውያኑን ሀገራት ጨምሮ በቀጠናው በጎሪጥ የሚታዩ 5 የመካከለኛው ምስራቅ ሀገራትን አካቷል። ሳውዲ አረቢያ፣ ኢራን፣ ኢራቅ፣ ግብጽ፣ ባህሬን፣ ኦማንና ኩዌት የመካከለኛው ምስራቅ ሀገራትን ወክለው ሲገናኙ ፈረንሳይ፣ ቱርክና የአውሮፓ ህብረት ደግሞ ጉዳዩን ይመለከተናል ብለው ተገኝተዋል። ምክክሩ ዋነኛ አጀንዳው ኢራቅ እንደ ሀገር ሉዓላዊነቷን አስጠብቃ እንድትቀጥል የፖለቲካና ኢኮኖሚያዊ ደህንነቷ የተረጋገጠ እንዲሆንና የዜጎቿ ደህንነትና መረጋጋት ይሰፍን ዘንድም ሁሉም የድርሻውን የሚወጣበት ተግባቦት ላይ ለመድረስ ያለመ ነው ተብሏል። ኢራቅ ራሷን መልሳ ለማቋቋም በምትጭፈረፈርበት በዚህ ወቅት ከዳር ተቀምጦ ተመልካች መሆንና ሐሳብ ከመስጠት በዘለለ የድርሻችንን መወጣት ይኖርብናል ሲሉም ሀገራቱ ተናግረዋል። የሀገሪቱ ሰላምና መረጋጋት ላለፉት በርካታ አስርት ዓመታት በውስጣዊና ውጭ አካላት የተናጋ መሆኑ የማይካድ እንደሆነም በመረጃው ተጠቅሷል። ከውጪ ምንጭ ያገኘናቸውን አጫጭር መረጃዎች ቀዳሚ ያደረግን፣ አሁን ደግሞ በዝርዝር ለመመልከት ወደ ምረጥናቸው ጉዳይ ነው የምናልፈው። ቀዳሚ የምናደርገው የአፍጋኒስታኑ ታሊባን ሴቶች ከከፍተኛ የትምህርት ተቋማት እንዲታገዱ ውሳኔ ማሳለፉ ተሰምቷል። የሀገሪቱ የከፍተኛ ትምህርት ሚኒስትር እንዳስታወቀው ከሆነ ደግሞ ሴቶችን ከዩኒቨርሲቲዎች የማገድ እርምጃው በአፋጣኝ ተግባራዊ ይደረጋልም ነው የተባለው። ጉዳዩን ባልደረባችን ይበልጣል ሰውነት በዝርዝር ተመልክቶታል። ታሊባኖች ለ20 ዓመታት ያህል በአሜሪካ ተነጥቀው ወደ ቆዩት መንበራቸው በባለፈው ዓመት ዳግም ከተመለሱ በኋላ ቀላል አገዛዝ እንደሚመሰርቱ ቃል ገብተው ነበር። ይሁን እንጂ አክራሪ የእስልምና እምነት ተከታይ ኔባዩ መንግስት በአፍጋኒስታን ምድር የሴቶች መብትና ነጻነት ብሎ ነገር እንደሌለ ያረጋገጠው ወዲያውኑ ነበር። ይኸውም ዳግም አፍጋኒስታንን ማስተዳደር ከጀመረ አንስቶ ልጃገረዶችን ከሁለተኛ ደረጃ ትምህርት ቤቶች አግዷል። በዚህም የታሊባኑ መሪ ሄባቱላ አኩንድዛዳና በእርሳቸው ዙሪያ ያሉ ሰዎች በሴቶች ትምህርት ላይ በያዙት አቋም ምክንያት በዘመናዊ ትምህርትና ሴቶች ላይ የተነሱ በላውቀት አሜኬላዎች ለመባልም በቅተዋል። የውሳኔያቸውም ከአገር ቤት እስከ ውጭ አገራት ድረስ ተቃውሞችንና ውግዘቶችን ሲያስነሳባቸው ቆይቷል። አሁንም በተመሳሳይ እንዲሁ የተባበሩት መንግስታት ድርጅት ይህን አይነቱን ሴቶች ላይ የሚፈጸም አድሎ አጥብቀው ከሚቃወሙት ዓለም አቀፍ ተቋማት መካከል ነው። ታሊባን የሴቶችን የመማር መብት መገርሰሱ በማህበረሰቡ ዘንድ የበታችነት ስሜት እንዲሰማቸውና በራስ የመተማመን መንፈሳቸው ዝቅ እንዲል በማድረግ ረገድ ከፍተኛ ተጽዕኖ እንደሚያመጣ አስረድቷል ድርጅቱ። በእርግጥ ከእንዲህ አይነቱ የሴቶች ትምህርት ላይ ከሚፈጸም ወንጀል በስተጀርባ ሁሉም የታሊባን ሰዎች አሉ ወይም ይህንን ሀሳብ ይደግፋሉ ማለት አይቻልም። ይልቁንም አንዳንድ ተራማጅ የቡድኑ አባላት ሀሳቡን እንደሚቃወሙና በዚህም ምክንያት በቡድኑ ውስጥ መከፋፈል እንዳለ አንዳንድ መረጃዎች ይጠቁማሉ። ጥብቅ እስላማዊ አቋም አለኝ የሚለው ታሊባን የአስተዳደር ቦታውን ከተረከበ በኋላ በአፍጋን ከሴቶች ጋር ተያይዞ እስላማዊ ስርዓትን በተለይም ጥብቅ የሆኑ መመሪያዎችን እያሳለፈ ይገኛል። ገና ቤተ መንግስቱን በተቆጣጠረበት ሰሞን ካሳለፋቸው ትዕዛዞች መካከል ሴቶች በየአደባባዩ እንዳይታዩና ትምህርት ቤት መሄድ የሚባለውንም ጉዳይ እንዳያስቡ ማድረግ ነበር። አሁን ላይም ዳግም መሰል ውሳኔ ከታሊባን ሰዎች ተሰምቷል። ይኸውም በአፍጋኒስታን ከሚገኙ ዩኒቨርሲቲዎች ሴቶችን ለማገድ ውሳኔ ማሳለፉ ነው። የአገሪቱ ከፍተኛ ትምህርት ሚኒስቴር ማክሰኞ ምሽት በሰጠው ጋዜጣዊ መግለጫ የአገሪቱ ዩኒቨርሲቲዎች የትምህርት ካሪክለምና የማስተማሪያ ምህዳሩ
በሙራን ጥናት እየተደረገበት ስለሆነ ምቹ የትምርት አካባቢ እስኪፈጠር ድረስ ሴት የዩኒቨርሲቲ ተማሪዎች ከትምርታቸው ታግደው ይቆያሉ ብሏል። ሴቶች ወደ ትምርት ገበታቸው ይመለሱ ዘንድ ሁኔታዎች በፍጥነት ስለሚዘጋጁ ዜጎች በጉዳዩ ላይ ሊጨነቁ አይገባም ሲልም አክሏል። ይሁን እንጂ ታሊባን ባሳለፍነው አመት ሚያዝያ ወር ላይ በተመሳሳይ ዘግቷቸው የነበሩ የሁለተኛ ደረጃ የሴቶች ትምህርት ቤቶችን ከፍታለሁ ብሎ ቃል ገብቶ የነበረ ቢሆንም ወዲያውኑ ቃሉን ቀይሮ አይከፈቱም ማለቱ አይዘነጋም። ቢቢሲ በካቡል በንዴትና ትካዜ ስሜት ውስጥ ሆነው ያነጋገራቸው አፍጋኒስታን ሲቲ የዩኒቨርሲቲ ተማሪዎች እንደሚሉት ውሳኔው በየትኛው መመዘኛ ደርዝ የሌለው አይን ያወጣ ጭቆና ነው። ታሊባኖች ከነገ ጋር ውል ለመፈጸም የሚያንደረድራቸውን ድልድይ እንዳፈረሱባቸው ነው በምሬት የተናገሩት። እንዴትስ ነው ይህንን ነገር መቋቋም የምንችለው? እኛ ዛሬ ተምረን ነጋችንን ለማሳመር ነበር ምኞታችን። እንዳልመታደል ሆኖ ግን ያ ሁሉ ምኞታችን የህልም እንጀራ ሆኖ ቀርቷል ሲሉም አክሏል የዩኒቨርሲቲ ተማሪዎች። የዚያች ሀገር ሴት የዩኒቨርሲቲ ተማሪዎች በዚህ ወቅት ሁሉ ነገራቸውን የተፈጥሮ መብታቸውን ሳይቀር እንደተቀሙ ነው የሚሰማቸው ይላል ሮይተርስ በበኩሉ በጉዳዩ ላይ ይዞት በወጣው ጥንቅር። አንድ የሸሪያ እስላማዊ ህግ የምታጠና ሴት እንደተናገረችው በዚህ ወቅት ታሊባን እየተከተለው ያለው አካሄድ አይደለምና ከምድራዊ ህግ ሃይማኖታቸውና ፈጣሪያቸው ከቸራቸው ህጎች ጋር እንኳ ይጣረሳል። ታሊባኖች እየወሰዱት ያለው እርምጃ እስላማዊ ዳራ እንደሌለው ይረዱ ዘንድ ወደ ሌሎች እስላማዊ ሀገራት አቅንተው ትምህርት መውሰድ አለባቸው ስትልም ተማሪዋ ሞግታለች። አሜሪካ በበኩሏ ታሊባን ለዚሁ ድርጊቱ ዋጋ ይከፍላል ስትል በውጭ ጉዳይ ሚኒስቴር መስሪያ ቤቷ በኩል ማስጠንቀቂያ ሰጥታለች። የውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን እንዳሉትም ታሊባን የሁሉንም አፍጋኒስታናውያን ሴት ልጆች መብት ያለመሸራረፍ እስካላከበረ ድረስ የዓለም አቀፉ ማህበረሰብ ህጋዊ አባል ሆናለሁ ብሎ ማሰቡ ዘበት ነው። በተመሳሳይ የምዕራባውያን ሀገራት ታሊባን የአፍጋኒስታን መንግስት መሆኑ ህጋዊ እውቅና እንዲሰጠው ከፈለገ የሴቶች ትምህርት ላይ የያዘውን አቋም መቀየር አለበት ሲሉ እየሞገቱ ይገኛሉ። የጎረቤታቸው ሀገር ፓኪስታን የውጭ ጉዳይ ሚኒስትር በበኩሉ ታሊባን ባሳለፈው አዲስ ውሳኔ ቅር መሰኘቱን አስታውቋል። ከሴቶች ትምህርትና ከሌሎች ነገሮች ጋር በተያያዘ ብዙ መሰናክሎች ቢኖሩብንም ወደ ግባችን ለመድረስ ቀላል የሆነው መንገድ ግን በጊዜው አስተዳደሩ በኩል ነው ብዬ አስባለሁ ብለዋል የፓኪስታኑ የውጭ ጉዳይ ሚኒስትር ባለዋል ቡቶ ዛሪዳር። ናሁ ማለዳችን እንደቀጠለ ነው። አሁን ደግሞ ወደ መጨረሻው አጀንዳችን ላይ ደርሰናል። በዛሬው ዕለት የሚኖረውን የአየር ሁኔታ ትንበያ ነው የምናስመለክታችሁ። እኔ ለስንብት ተመልሼ የምመጣ ነው የሚሆነው። ከትንበያው በኋላ እንገናኝ። የተከበራችሁ ተመልካቾቻችን የዕለቱ ናሁ ማለዳችን ይህንን ይመስል ነበር። ከሀገር ውስጥ ከባህር ማዶ አጫጭርና ዝርዝር ጉዳዮችን ስናስዳስሳችሁ ቆይታ አደረግን። የዕለቱን ናሁ ማለዳ እየመራው ማርቆስ ጎዴቦ ከመላው የስቱዲዮና የስርጭት ክፍል ባልደረቦቻችን ጋር በጋራ በመሆን ቆይታ አደረግን። የዕለቱ ማለዳችን በዚህ ሲያበቃ ቀሪ የጣቢያችን ስርጭት የሚቀጥል ይሆናል። መልካም ቀን።